ራሷን መተማመን የማንንም ምንም ማጠበቅ ሀገር ስንል እንቢ ማለት አለብን። ያለ ሀገር ሁሉም የለምና የውጭ ጠላት በሀገር ክብርና ብሔራዊ ጥቅም ላይ ሲነሳ ሁሉም ኢትዮጵያዊ በያገባኛል የኃላፊነት ስሜት ለሀገሩ ዘብ ሊቆም ይገባል ብለዋል። ደብረ ብርሃን ከተማና አካባቢው ያለውን ኢንዱስትሪና ኢንቨስትመንት ፍሰት ተከትሎ ፋብሪካዎች የሚፈልጉትን ጥሬ ዕቃና ምርት ለማድረስ ምቹና ቀላል የጉምሩክ አገልግሎት ያስፈልጋል። በዚህ ረገድ በደብረ ብርሃን ኢንዱስትሪ ፓርክ ውስጥ ለሚገኙ አምራች ኢንዱስትሪዎች አገልግሎት በመስጠት ላይ ያለው የኮምቦልቻ ጉምሩክ ቅርንጫፍ ጽሕፈት ቤት ከፓርኩ ውጪ ለሚገኙ ኢንዱስትሪዎችና የንግድ ተቋማት ስራ መጀመሩ ተገለጸ። በቀጣይም የተሳለጠ የጉምሩክ አገልግሎት ተደራሽ በማድረግ የደረቅ ወደብ አገልግሎት የሚሰጥበት ሁኔታ ለመፍጠር እየተሰራ መሆኑን ተጠቁሟል። በላይ ተስፋዬ ዝርዝሩን ይዟል። የኢንዱስትሪ ማዕከል በሆኑ አካባቢዎች የሚገኙ ፋብሪካዎች የሚያስፈልጋቸውን ጥሬ ዕቃና ምርት ለማድረስ ምቹና ቀላል የጉምሩክ አገልግሎትን ይሻሉ። በደብረ ብርሃን ከተማና ዙሪያዋ ብዛት ካላቸው አምራች ኢንዱስትሪዎች አንጻር ሙሉ የጉምሩክ አገልግሎት ለመስጠት የሚያስችል ተግባር እየተከናወነ ነው። በኮምቦልቻ ጉምሩክ ቅርንጫፍ ጽሕፈት ቤት ስር በደብረ ብርሃን ኢንዱስትሪ ፓርክ የጉምሩክ ስራ ሂደት አስተባባሪ የሆኑት በላይ ጋሻው እንደገለጹት ከኢንዱስትሪ ፓርኩ ውጭ ለሚገኙ ድርጅቶችም አገልግሎቱ እየተሰጠ እንደሆነ ገልጸዋል። 2012 አገልግሎት መስጠት ስንጀምር ስኮፓችን ኦር አላማችን ኦንሊ እዚህ ኢንዱስትሪ ፓርክ ውስጥ ላሉ አምራቾች ብቻ ነበረ። ነገር ግን ካለን የሰው ኃይል ብዛት፣ ካለን አደረጃጀት፣ ከዛም ባለፈ ደግሞ አካባቢው ለኢንቨስትመንት በጣም ምቹ ከመሆኑ አንጻር በርካታ ኢንቨስትመንት ፍሰት አለ። ሶ ይህንን ኢንቨስትመንት ፍሰት የእኛ ተቋም ሰርቪስ ነው የሚሰጠው፣ አገልግሎት ነው የሚሰጠው። ስለዚህ የጉምሩክ አገልግሎትን ደግሞ ራቅ ብለው ሄዶ ከሚያገኙ ይልቅ እዚሁ ኦንዶር ማግኘት እንዳለባቸው በማመን ካለን የተቋማችን አመራሮች ጋር በመነጋገር ውጭ ላሉት አምራቾች ጭምር አገልግሎት እየሰጠ እንገኛለን። እየተሰራ ባለው ተግባርም ቅርብና የተሳለጠ አገልግሎት ለአምራች ኢንዱስትሪዎቹ እየተሰጠ በመሆኑ ተጠቃሚ መሆን የሚችሉበት እድል አለን ያሉት አስተባባሪው፣ በዚህ አገልግሎት 2015ና 2016 ብቻ ብናየው በተለይ የቀረ ነጻ ፍቃድ ላገኙ አካላቶች ቅርብ የሆነና የተሳለጠ የጉምሩክ አገልግሎት ስንሰጥ ቆይተናል። በዋናነት የለሚ ናሽናል ሲመንትን ማንሳት እንችላለን። ከነዚህ ውስጥ ለሚ ናሽናል ሲመንት እንደምታውቁት ትልቅ ሀገራዊ የሲሚንቶ ፋብሪካ ፕሮጀክት ነው። ሶ ሙሉ በሙሉ በሚባል መልኩ የጉምሩክ አገልግሎት እኛን ለነሱ የሰጠናቸው፣ ሶ በዚህ ሰርቪሳችን በጣም ተጠቃሚ ናቸው ማለት ነው እነሱ። በቀጣይም ለሁሉም አምራችና የንግድ ማህበረሰብ በሙሉ አቅም አገልግሎቱን ለመስጠት የተቀመጡ እቅዶች መኖራቸውንም ጠቁመዋል። አምራቾችን ብቻ ሳይሆን የትኛውም የንግዱ ማህበረሰብ እዚህ ደብረ ብርሃን ማስመጣት የሚችልበትን መንገድ እያመቻቸን ነው ያለነው። ነጋዴ ሊሆን ይችላል፣ ቀጥተኛ ላኪ ሊሆን ይችላል፣ አምራች ሊሆን ይችላል፣ ከእኛ ጋር መጥቶ መጠቀም ይችላል። በቀጣይ የምናስበው ደረቅ ወደብ ጭምር ተከፍቶ የእኛም አደረጃጀት አሁን ባለው አደረጃጀት ብቻ ሳይሆን አትሊስት በብራንች ደረጃ ወይም በቅርንጫፍ ጽሕፈት ቤት ደረጃ በራሱ ተዋቅሮ ወደፊት አገልግሎት ለመስጠት እያሰብን ነው ማለት ነው። የጉምሩክ አገልግሎቱ በ2016 በጀት ዓመት ከ2 ቢሊዮን ብር በላይ የቀረጽ ነጻ አገልግሎት ስለመስጠቱም ተመላክቷል። የኢትዮጵያ ንግድ ባንክና ዓለም አቀፉ ቪዛ አገልግሎት የ5 ዓመት ስምምነት ተፈራረሙ። ከቪዛ ጋር ያደረግነው ስትራቴጂካዊ ስምምነት